طافاتشو بارسات طف طفغو هاي جغننتاچو تايي كوب كونغو كموسكو ود كونغو دلاچن دسيلال بونت عالم يورانو بونو سات بورچاو نبر عالم كله مياوكن بورچاو نبر مياكن عالم كله اون تنقاقان متان بفوتبول اون تنقاقان اونلاين غاناي ልብሳችን እንደዚህ አማረ ጅጌቷበ ምን ይሰራልና ነው ሷገር ፋሽን አረባካቹ ጎበዝ ለራሳችን ልብስ ባካቹ አቴንሽን የነባላቶል የፀጉር ፋሽን የነባላቶል የፀጉር ፋሽን እነሱ ነው ፋሽን ለኛ ኢንፌክሽን ለራሳችን ባል ፕሊስ አቴንሽን እንግዲህ ለወጣቱ የማስተላልፈ የሙሉ አደራ ራስን ጠብቅ ተሻገር በዜብራ ዘንድሮ አለባበስ በጣም አስቸጋሪ ሱሪያችን ቃሪያ ጫማችን ቃሪያ ልብሳችን ጸጉራችን ቃሪያ ደሞ ለአለባበስ ይውጣ እንደ መመሪያ ገዳዬ ኦንላይን ግጥምና ዜማ መስጠት ለሚፈልጉ ተመልካቾቻችን የስልክ መስመራችን ክፍት ነው ይቻላል ይሳቅ ሌላ ነገር ካለ ይሳቅ ይሽልማት ፈልጉት ነው እሺ አንድ ደስ ካል ጥቂት ደቂቃዎች ደግሞ ከይሳቅ ጋር ጨዋታ እናደርግና ተመልሰን ደግሞ ወደ ዋላዮቹ መልሰን እንላለን አሁን ስለተነሳቸው የነበሩ ነገሮች አሉ በተለይ በባህላዊ ሙዚቃዎቻችን በተለይ በማሲንቆ ስትጫወቱ እንዲህ የማስተማር ሰውን ሐሳብ የመስጠት የማሞገስ ነገሮች ይኖራሉ ምን አይነት ከተመኞች አሉ ምታነሷቸው ስርዓተ ጉዳዮች የትኞቹ ናቸው የሚል ነገር አለ ሐሳብ ተካፍለን ደስ ይለናል አመሰግናለሁ በመጀመሪያ ቀድም ሳልገልጸው ትንሽ በግጥም ለመግለጽ አስቤ ነበር ግን ስሜቴ ወደ አንዴ ኮንጎ አንዴ በቃ ሐሳቸው ጋር አብሮ በረረ ስሜቴና ለባህሪ ቡንግዳ ከሳቸው ጋር በመጋበዜ በጣም አመሰግናለሁ ብያለሁ እናንተን አመሰግናለሁ ስሜትን አው በተለይ እንግዲህ ያላቀው ምን ያሁን በብዛት የተለያየ ገጠመኝ አለ በስራ ይሄ በራሱ አንድ ገጠመኝ ነው እዚህ ጋር ምን እናወራው ሌላ ነው እዚህ ጋር ጨውተው ሌላ ነው ይለያያል ቦታው ይለያያል በሚሽት ደግሞ ምን ሰራበት ቦታ ይለያያል እዛ ጋር ያለው ስሜትና እዚህ ይለያያል እና በተለያየ ነው ምናስከደው ማለት ነው በተለያየ ስሜት ነው የዚህን ስሜት ሰው ግጥም ይሰጣለ አንተ ደግሞ አይተው ደግሞ ምትገጥምለት ወይ ምታስደስተው እንዲደሰት ነው መጀመሪያው የሚመጣው እዛ ቦታ ላይ እንዲደሰት ነው ምናልባት ላይቭ ስሜቱን ለመግለጽ ወይም ደግሞ ምናልባት ከቤት ተጣልቶ ከሆነም በተለያየ ስሜት ለምሳሌ የኳሱለት የነበረ ነገር ነገር አልችልም እስቲ እዛ ጋር እሳቸውንም ነው አብሬ እዛ ላይ ገለጽኩት እነዚህ አሁን ያልኳቸውን የተወሰነ ምናምንና በጣም የተለያየ ስሜት ነው ያለው እንደ ቦታው እንደ ሁኔታው ማለት ነው እንዳለው ተመልካች እንዳለው አድማጭ ነው ግጥም ይፈጠራው እንደው አይከብድም እንዴ እዛው ሰው ያያዩ አሁን እኔና በሻቱን አየህና ወዲው የባህል ልብሳችን ምናምን ብለ ገጠም ከዚሁ እንዴት ነው ግጥሙ የሚመጣው ቲቲ የኔ ዳይቨር ታላረግልህ እንግዲህ ምን አባ አው ግጥምኛ ዳይቨርት ብታረገው ኖሮ እንቻም ደስ ይለን ነበር ምክንያቱም አቤ ከቤም ዛሬ ዳይቨርት አድርገለት ነው መሰለኝ በግጥም ሁሉ ነው የጠየቀውና እንግዲህ ለምመድ ደግሞ አይሆንም ለማመድ ለኳስ እኔ ማሲፈይ ከብራሪ ያሽ እንዴት ነው የሚመጣ እነስ ለመናገር እኔ ይሄ ነው ምለው ነገር አሁን በራሴ እንዴት ይመጣል እኔ ሲጀመር በራሴ ፍቅር አለኝ በጣም ለሙያዬ በጣም ክብር አለኝ ፍቅር አለኝ ለዛም ነው ብዙ ጊዜ ስሰራ ደና ነው እስከሆነ ያለኝ ማለት ነው ጥሩ ነው በሚል ነው እስከሆነ እየተሰጠኝ ያለው ከአጥማጭ ከተመልካች ምናምን እና እንዴት ነው የሚመጣው እዚህ ጋር መትፈጠሩ ምናምን ሲጀመር ስራህ ነው ሙያ ነው ሙያዬ ነው ስመጣ ልሰራ ነው የመጣው ለሌላ ነገር አይደለም ይሄን ነው መጀመሪያ ማስበው ማለት ነው መስራት እንዳለብኝ አመኘ መጣለው እንድሰራ ነው መዘጋጀው በቃ እዛ በኋላ ሊመጣ ይችላል እንደቦታው ሊለያይ ይችላል እንደምልህ አላቀው ምን እንደሚሆን አላቀም ራሴ ምን እንደሆነ እዛ ቦታ ላይ ምንም እንትን አይደለም ማለት ነው መልካም ኋላ ላይ ደግሞ መልስ ብለን ከጫዋታው ከቆይታችን ከተጋሪ ከተላ ኦፍላይን አሁን ጥያቄ ካለ ግን ማሳት ይቻላል ለጋሽ ሰውነት ምን
ያው የሁሉም ጥያቄ ነው እኔ በጣም ደስ ብሎናል በጣም ደስ ይላል በእውነት ስሜቱ በጣም ተቀይሯል ደስ ይላል በድጋሚ እንኳን ደስ ያለዎት ነው ሙላቸው ሌላ ምንም ሙላቸው ነገር የለም ደስ ይላል አጀን ካብዶኛል እንተም ጥያቄው አዎ ስለዚህ የነሱ መጠየቅ ልጀምር መኮንንን አብረን እየሰማነው ከፊፋ ውሳኔ በኋላ የነበረ ስሜት እንዴት ነበር ለሊት እንዳሸነፈን ማታውን በጣም ስንደሰት ነው ያምሽኑ ታኛ በጣም ደስታል ማለት ነው ምክንያቱም አንድ ቡድን አንድ ጨዋታ እየቀረን ነው ኳሊፋይ ያደረግነው ማንንም አላደረገ አንድ ሀገር ብቻ ነው ኳሊፋይ ያደረገው በዛ ጊዜ እና ተደስተናል ይሄንን የኮንጎን ጨዋታ የሴንትራል አፍሪካውን ጨዋታ በሁለተኛው ቡድን ለመግባት ነበር እቅድ የነበረው አው ከዛ በኋላ ጠዋት ምን ያህል ደውሎ ሲነግረኝ በቃ በቃ ያለው በጠፋ ይበልጥ ተናደደ በጣም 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 ተናደደ ይሄ ሳቦታጅ ነው ኮምፕሌት ሰራ ነው አልኩ በኋላ ነገሮች ግን እውነት ሆኑ ምን ማድረግ ይቻላል ግማሹ አንተ ነህ ይላል ግማሹ ምን ያህል ነው ይላል ግማሹ ይሄ ግን ከንቱ ነገር ነው ምንም ባዶ ለሀገር አይበጅም በጣም ተናደን በኋላ ከሰዓት በኋላ 6 ሰዓት አካባቢ እንዳልኩ ከሎጅ ጋር ተገናኘን አብረ መሳበላን ተነጋገር በቃ ይሄን እንተው ተጠንክረን ሰርተን መጥላችን ማስመለስ አለብን ብለው ወሰኑ ቀን መጥራረው ወሰን ተው ነው ለልምድ ገባን ሰራና ለሊቱን በሙሉ ደስታ አድረ እንቅልፉን በሙሉ ለሊቱን በሙሉ በደስታ አድረ ጧት ተነሳ ያውም ምን ያህል ያለቀሰ ሲነግረን ምን እንደሚሰማ በጣም በጣም ያሳዝናል አዝኝ ነበር በጣም ግን እግዚአብሔር ደግ ነው መለሰው እዚው ጋር ግን የኔም ሐሳብ አለ ስናሸንፍ ደግሞ አሁን ኮንጎን ስናሸንፍ ደግሞ ኮንጎ ሄደን ስናሸንፍ ደግሞ የተፈጠረው በጣም ትልቅ ስሜት አለ ቅድም ስታነሳው ነበር ገልሰውለትና እንደው ከማከላችሁ አንዱ ሞባይሉን ጥሎ ነበር ስታል ብዙ ነገሮች ነበሩ ዘፈናውጭ ሁሉ ነበር በቅርቡ ሲዲው ይለቀቃል እየተባለ ነው ምን ያህል እየተባናቀም ለተመልካቾች እዛ ጋር የነበረው ስሜትም ከሐዘኑ ባሻገር ደግሞ የነበረው ስሜት ደግሞ ትንሽ አካፍለን አው ከዱሉ በኋላ ምንድነው ሁሉም ሰው እዚያ ከዚህ ከአዲስ አበባ ይሄዱ ነበሩ ኢትዮጵያ ብሔራዊ ለመደገፍ እነሱ እኛ ሆነን ያረፍንበት ሆቴል ላይ ከፍተኛ ደስታ ነበር እና ሲዩም በደስታ ማል ራት ላይ ነው አክቹአሊ ራት ለመብላት ሲሄድ ነው ሞባይሉን ጠፋው ሰው አንስቶበት ነው ምንም ከቁም ነገር አልወሰደውም በቃ ቆጠረው ራቱን በላ አጽናና ነው ሄደ ያን ቀን ግን ምሽት የነበረው ደስታ ግን ልነግርህ አልችልም ህዝቡ ጨፈረናቸው ነው እና ዳና አፍጨፋሪዎች ሆና ነገሮች ነበር በቃ ደም ያዘፈን ነበር ቀለጠ አብረን ዘፈንውላችሁ ግን እኔ ማስበው የነበረው ምንድነው በቃ የሚቀጥለው ደግሞ ምን ይሆን ነው በቃ ምን ይቀጥለው ጨዋታ ምን ነው ምንድነው የሚሆነው እንዴት ነው የምናደርገው እንዴት ነው የምናልፈው አልደመደሙ ወደ ሐሳብ ውስጥ ነው የምትገባው በቃ ሐሳብ አለ ቀጣ ይሄ አለቀቁ በቃ አለቀ ህዝቡ ተደሰተ ግማሽ ካሁን በኋላ የመጨረሻ የፈለገው ይሁን ብራዚል ባን ይድም ይላል አንድ በመንገድ ስንሄድ ደግሞ አሁን ብራዚል እንሄዳለን አይደል ይላል አሁን እንሄዳለን ያ ደግሞ ያሳስባል አሁን እና ደስታ ደረስተን አላቆምንም እንደገና አሁንም በስራ ላይ ነን ያለው መልካም ከማን ቡድን ጋር እንደሚገጥም ደስ እንደሚል በኋላ እናነሳዋለን ግን የተመልካች ስልክ ስላለ እነሱን እንቀበል ሄሎ ማን እንበል ሄሎ ተዲ ሄሎ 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 ይስማል ሄሎ አቤት ማን እንበል ጴጥሮስ ጌታቸው ነኝ ከአርሲ ኢትያ እሺ ጴጥሮስ ጥያቄ አስተያየት ካለ በቅድሚያ ለ2006 እንኳን አደረሳችሁ ላለሁ እንኳን አብሮ አደረሰን እንግዲህ ጀግናውን አሰልጣኝ ሰውነት ቢሻውን ነው አሪቡ 2006 ላይ መጀመሪያ እንግዲህ ያደረገው በዚህም ደስ ብሎኛል እንግዲህ አጠራርጌ ወደ ጥያቄ ልግባ እሺ አሰልጣኝ ሰውነት ቢሻው እንግዲህ ያው ብዙ ደጋፊዎች ያዩት ያሉት አንድ ኢትዮጵያዊ ተጫዋች አለ ለአርሰናል የሚጫወት ጌዲዮን ዘላለም የሚባል እሺ ስለሱ ምን እንዴት አየው ወደፊትስ ለኢትዮጵያ ብሔራዊ እንዲጫወት ለማግባባት እንቅስቃሴ ቢጀምር ጥሩ ይመስለኛል እኔ ይሄንን እንድትመልስልኝ ፈልጋለሁ ሌላው ደግሞ በደቡብ አፍሪካ በተዘጋጀው የአፍሪካ ዋንጫ ላይ አዳነ ግርማ ባስቆጠራት ጎል ላይ ሰውነት ቢሻው ደስታውን የገለጸበት መንገድ እጅግ በጣም አስገራሚ ነበር። ያቺን ጭፈራ እንደው ብራዚል ላይ ይደግማታል ብዬ ነው ያስባለሁ። እሱስ እንዴት ነው? ሌላው ደግሞ ጌታነ ከበደ ወደ ዲስ ክለብ ከተዛወረ በኋላ ተሳክቶለታል። ጎሎችም እያስቆጠረ ነው።
አስራት ደግሞ አስራትም እስራኤል ወደ ዩሮፕ ተጉዞ እሱም ተሰራለታል። እንደውም አስራት ከሁለት ሳምንት በፊት የመጀመሪያውን ቀይ ካርድ አግኝቶ ነበር። ከኢትዮጵያ ውጪ ለሚጫወቱት የኢትዮጵያ ብሔራዊ ቡድን ተጫዋቾች ሰውነት ቢሻው ክትትሉ ምን ያህል ከኢትዮጵያ ውጭ ከሄዱ በኋላ ምን ያህል ይከታተላቸዋል፣ ምን ያህልስ ሞራልና ምን ያህልስ ሙያዊ ድጋፍ ያደርግላቸዋል የሚለውን ጥያቄ ነው የምጠይቀው። በጣም እናመሰግናለን። ከሶስት ጥያቄ በላይ ይበዛና በኋላ ለመመለስ ይቸግረን። አሁን ራሱ ቶሎ ቶሎ መለስ መለስ አድርገን ወደ ራሳችን ጉዳይ መለስ ጠሩ ነው ጥያቄዎችን። እዛው የመኮንን ጥያቄ ነው። አቋሙ አሁን ብሔራዊ ቡድኑ ያለበት አቋም ምን ይመስላል? ወደፊትስ ምን ያህል እንገፋለን ብለ ያስባሉ? አቋሙ አሁን አሁን ያለው አቋም በጣም ተወዳዳሪ ቡድን ነው፣ ተወዳዳሪ ብሔራዊ ቡድን ነው። ለወደፊትም ጠንክሮ የሚጓዝ ነው የሚሆነው። እንግዲህ አንድ ብሔራዊ ቡድን ምን ያህል ቆያል? በውስጡ ያሉት ልጆች እንግዲህ ብቃት ነው የሚወስነው። ብቃታቸው የሚወርድ ከሆነ ይወጣሉ ከብሔራዊ ቡድን። ብቃታቸው እንዳለ የሚቀጥል ከሆነ ይቀጥላሉ። እና አሁን ያሉት ልጆች 3-4 ዓመት በሚገባ ከብሔራዊ ቡድኑ ጋር መቀጠል የሚችሉ እና አገራቸውን በዚህ አይነት ሁኔታ ሊያስጠሩ የሚችሉ ይችላሉ ብዬ አምናለሁ። ጥሩ። ንጉሱ ነጋ ከኮረም ደውሎ ነበር። ተስፋዬ ነው የተቀበለው ይሄንን። ጌታ ነከበደ ጉዳት ገጥሞታል እና የሱ ጉዳት ምን ይመስላል? እንሽ አው ጉዳት ሲመጣም ከሳውዝ አፍሪካ ሲመጣም ተጎድቶ ነው የመጣው። ከኛ ጋር በቂ ልምምድ አላደረገም። ሐኪሞች የተወሰነ እርዳታ ካደረጉለት በኋላ አንድ ቀን እዚህ ጥሩ ልምምድ ሰርቷል። አንድ ቀን ደግሞ ኮንጎ ጥሩ ልምምድ ሰርቷል። ከዛ በኋላ ደግሞ ያው ምላጭ ቆረጠው። ያው የመቆረጥ ስሜት አእምሮ ውስጥ አለ፣ እኛም ጋር ተቆርጧል የሚል ነገር አለ። ከዛ በኋላ የመሰለፉ ጉዳይ አጠራጣሪ ሆኖ አላሰለፍነውም። እና ጌታነት ጥሩ አጥቂያችን ነው፣ ለወደፊትም የሚጠቅመን ነገር ነው። በአሁኑ ጊዜ ብቃቱ እንግዲህ ቁስሉ ከዳነለት ጥሩ ይሆናል ብዬ አምናለሁ። ዮሐንስ ካሳ ከቤተሰብ ያንተን ፈለግ የተከተለ ይኖር ይሆን ብሏል። ፊቱን ወደ ኳስ ያዞረ ይወዳሉ ሶስቱም ኳስ። አንዷ ሴት ናት፣ በትምህርት ቤቷ ባስኬትቦል አጭር ናት፣ ግን ባስኬትቦል ተማሪ ናት በትምህርት ቤቷ። ሁለቱ እግር ኳስ በጣም ይወዳሉ። እኔ ግን እንዳይጫወቱ ነበር ከለክላቸው ነበር፣ በጣም ከለክላቸው ነበር። የሚገርመኝ ነው ለምን እንደከለከልኳቸው። አሁን እናድዳለሁ፣ በጣም ስሜት ነበራቸው ግን ከልክያቸዋለሁ። አሁን በጤና ስፖርት በጓደኞቻቸው አካባቢ ይጫወታሉ፣ ራሳቸው በክለብ ተመዝግበው ይጫወታሉ። ቢኒያም ቢፍቱ ከአዳማ ደግሞ ቅድም ልታነሳው የነበረውን ጥያቄ ነው ያነሳው። አሁን ከአስር ምርጥ ውስጥ ከማን ጋር ቢገጥመን ነው ደስ የሚል? እኛ ምርጫ የለንም። አሁን ብናልፍ ዓለም ዋንጫ ብራዚል ብንሄድ ከማን ጋር ነው ደስ የሚለን ብለን መጠየቅ ያለብን? ብራዚል ሊመጣ ነው፣ ስፔን ሊመጣ ነው፣ ያለፉ ትላልቆቹ በሙሉ ሊመጡ ነው። ስለዚህ አሁንም ምርጫ የለንም። የፈለገው ይምጣ፣ ይህን የፈለገውን ተቋቁመን አሸንፈን ማለፍ ብቻ ነው በቃ። ስለዚህ የትኛው ቡድን የትኛውም ይምጣ በቃ ለማንኛውም፣ ምክንያቱም ምርጫ የለህም። ስለዚህ አሁን ጠንካራዎች ትንሽ የሚባልም የለም የለም። እነዚህ አስር ቡድኖች ከምድባቸው ተደልድለው አሸናፊ ሆነው የመጡ ነው። አሸናፊ ያልሆነ የለም። ስለዚህ አሸናፊውን አሸንፎ መሄድ ግድ ነው። አሸናፊው የግድ ነው በቃ። ሌላ አማራጭ የለም፣ ሌላ ምርጫ የለም። ስለዚህ የበለጠ እየተነከረ ምን መርጠው ነገር የለም። መልካም ጴጥሮስ፣ አሁን ያነሳቸውን ጥያቄዎች ላንሳል። ስለ ጌዲዮን የጠየቀው እንዴት ተመለከትከው እያለ ነው። ጌዲዮንን ያው በሚዲያ ነው የምንሰማው። ገና ወጣት ልጅ ነው፣ አርሴናልም ላይ ገብቶ ብቃቱን እያሳየ አይደለም። ዝም ብሎ እዛ ስለተጫወተ ወደኛ ይመጣል ማለት አይደለም። የራሱ ፍላጎትን ፈቃደኝነትም ይኖራል። ከዚህ በፊት የመጡ እኛ ኢትዮጵያ ብሔራዊ ቡድን ለመቀላቀል የመጡ ከውጭ የመጡ ኢትዮጵያዊ ትውልድ ኢትዮጵያውያን እና ኢትዮጵያውያን ልጆች ነበሩ፣ ፕሮፌሽናል አንድ ፕሮፌሽናል። እነሱ መጫወት ኢትዮጵያ ብሔራዊ ቡድን እንፈልጋለን፣ አድራሻችን ይሄ ነው፣ ብቃታችን ይሄን ይመስላል ብለው ሃይላይታቸውን ልከው የጨዋታ ሃይላይታቸውን ልከው በቪዲዮ እሱን አይተን ብቃታቸውን አይተን ነው የጠራናቸው። አሁን ጌዲዮን
አድራሻውን ማወቅ አለብን። አርሴናል ነው ሲባል አርሴናል ስለሆነ ዝም ብሎ ቬንገርን ማግኘት አይቻልም ማለት በቀላሉ። ብዙ ጣውረዳ ልጁን ማግኘት አይቻልም ማለት በቀላሉ። እና ልጁ ግን ለኢትዮጵያ ፉትቦል ፌዴሬሽን አድራሻውን ቢልክ በቀላሉ ኮንታክት ማድረግ ይቻላል። ብቃቱን ቀድሞ ማየት ያስፈልጋል። እዛ ትሬኒንግ ሴንተር ውስጥ ነው ያለው እንጂ ሰው ወጥቶ እየተጫወተ አይደለም። ይወጣል ተጫዋች አይደለም። አዎ ትሬኒንግ ሴንተር ውስጥ ነው ያለው። ከአንድ አመት ሁለት አመት በኋላ ኢትዮጵያን ሊያገለግል ይችላል። ልጁን ኮንታክት ማድረግ እንችላለን። አሁን እንግዲህ ያደግም ነው እንደ ፕሮፌሽናል ፉትቦል ማነው ኔሽን ልንሆን ነው፣ ፉትቦል ኔሽን ልንሆን ነው። ስለዚህ ተጫዋቾቻችንን ወደዛው ሀገር ሄደን እናያቸዋለን ብቃታቸው የነ ውጭ ያሉትን ልጆች እንዴት ታያቸዋለህ ያለውን ማብራራት እና ንግታነን ሌሎችም ያሉትን ልጆች ብቃታቸውን ለማየት ከፌዴሬሽኑ አለ ወደፊት ጋር በመነጋገር ከፌዴሬሽኑ ጋር በመነጋገር ሰው እየሄደ ብቃታቸውን እየገመገመ የሚመጣበት ብቁ ከሆነ መጠራት ይችላል፣ ካልሆነ ያው ይቀራል። እንደዚህ አይነት ነገር ይጀምራል። አሁን ወደፊት ያዝም አሁን እየተመለመሉ ወደ ውጪ እየተጫወቱ ሲመጡ እዛ ያላቸው ፐርፎርማንስ ምን እንደሚመስል መታየት አለበት። ዝም ብሎ በስመ ፕሮፌሽናል ዝም ብሎ ይመጣል ማለት ስሙን ይዞ አለ ብቃቱን ይዞ መምጣት አለበት። ስሙ ምንም አይሰራም። ብቃቱን ይዞ መጥቶ ለሀገሩ እና ለወጣቱ ትውልድ አሪያ መሆኑን ማረጋገጥ መቻል አለበት። እዚህ ከመብሔራዊ ብሔራዊ ቡድን በነገራችን ላይ እንዲህ ተራ ነገር አይደለም፣ ከባድ ነው፣ ትልቅ ነው፣ በጣም ትልቅ ነው። 80 ሚሊዮን ህዝብ አደረለበት ንብረት ነው። እያንዳንዱ ሰው ያድርገው እዚህ ውስጥ የማይመለከተዋል እንዴ? ሁሉ ሰው የራሱ ነው። ሁሉ ሰው አሳይ የሚሰጥበት ነው። ሁሉ ሰው ፍላጎት ያለው፣ ሁሉ ሰው የሚያለቅስበት ነው። ሰው ሲፈልገው የሚሞትበት ነው። ስለዚህ ይሄንን ዝም ብለ ማንንም ሰው የሚቀላቀለው አይደለም። ዝም ብሎ ገብተ የምትወጣበታል። ጥራት ያለው ሰው ለሀገሩ ሊሞት የሚችል ሰው ሊሰራ የሚችል ሰው ገብቶ የሚሰራበት ድርጅት ነው እና ይሄን ድርጅት ደግሞ ዝም ብሎ በማንንም ዝም ብሎ እንደዚህ አናደርገው። በቃ ብቃት ያለው ሰው ብቻ ነው የሚመጣው። በጣም ጥሩ። ሌሎች ጥያቄዎችን እናንሳ። እሺ፣ ከጌዲዮን ጋር ግን በተያያዘ አሜሪካና አውሮፓ ውስጥ ያለ አንድ ሀገር ለብሔራዊ ቡድን ለዚህ ነው የምጫወተው ለዚህ እያለ ነበር እና እኛ ከተጨመረን ደግሞ ሶስተኛ እንሆንና ምርጫው ያው እኛን እንደሚመርጥ ምንም ጥርጥር የለውም። ጋሽሶነት አንድ የጨፈርካት ጭፈራ ነበረች ብሏል፣ ታስታውሳለህ? እኔ በቴሌቪዥን ሰዓት ነው ያለው። እኔ ራሴ እንዲሆኛለሁ እንዲያልኩ አሁን ደጋማት ትለኝ ማሲን ኮም ይጨመርና እንወካ አይመጣም። እንዴት እንዴት ተደርጎ እንደመጣ አላውቅም። ምክንያቱም ያቺ ነገር መሰለ ብዙ እንትኖች ነበሩ። ኢትዮጵያ ከ30 ዓመት ሙሉ በእንደዚህ አይነት ውድድር ጎል አግብታ አታውቅም። ጎልም ላታገባ ትችላለች የሚሉ ነገሮች ነበሩ። እና እውነት ጎል አናገባም ወይ ዛሬም በየተጨነቀ ነበርና ጎሉ ሲገባ እየተመረን ነው ያገባነው እየተመረን አገባንና ዝም ብሎ ውስጤ ያ ነገር ነው የሚያዘልል እንጂ ዝም ብሎ እውነት ይሄ ቢገባ እንዲዘላለው ሆነ አሰብ ዲዛይን ተደርጎ አይከድም። መልካም ቆይታችን በጣም ጥሩ ነበረ። ሰዓት ገድቦናል። ብዙ ጥሩ ነገሮች ተነስተዋል፣ ስሜቶች ተንጸባርቀዋል። ብዙ ተመልካቾችም ባጭር የጽሁፍ መልእክቶች ሀሳብ እንደ ተለዋወጡ ነው የተነገረኛለው። ይሳቅም በሙዚቃ እንዳዝናናህን በጣም ደስ እንዳለን ልንነግርህ እንወዳለን። መጨረሻ ላይ ግን ሊተላለፍ የሚገባውን መልእክት ብንወስድ ጥሩ ነው። በቀጣይ ዓመት ምን እንጠብቃለን? እንዴት ባለስ ድል የኢትዮጵያን ሕዝብ እናስደስታለን የሚለውን ለተመልካቾች እናደርስና ሙዚቃ ተገባብዘን እንጨርስ። እሺ እንግዲህ ይሄ ውጤት የሰውነት ቢሻውና የዋልያዎቹ አይደለም፣ የመላው ኢትዮጵያ ህዝብ ውጤት። ይሄ ህዝብ እኛ በተጫወትንበት ልንጫወት በተዘጋጀንበት ጊዜ ሁሉ ሌሊቱን በሙሉ ስቴዲየም በመቆም በክልል ያለው ደግሞ ቤት በየክልሉ በአንድ ቦታ በመሰባሰብ አንድ አይነት ዩኒፎርም በመልበስ የኢትዮጵያን ማሊያ ገዝቶ በገንዘቡ በመልበስ በቃ የኢትዮጵያን ባንዲራ ለብሶ አገሩን እየደገፈ ህዝብ ነው። ይሄም በመሆኑ እኛ ትልቅ ጉልበት አግኝተናል፣ ትልቅ መብረታታት አግኝተናል። በዚህ ሀገር ብቻ አይደለም፣ ከሀገር ውጭም በምንችለው ሳውዝ አፍሪካ የተዋለ የነበረው ነው ኢትዮጵያውያን ምን እንደሆኑ ማለት ነው። በሄድንበት ሀገር በሙሉ እየተከተሉ ይህን ማሊያ እየለበሱ ይደግፉናልና ውጤቱ
የኢትዮጵያ ህዝብ ስለሆነ እንኳን ደስ ያላችሁ ላለሁ። ይሄ ውጤት እግር ኳስ ብቻ አንድ በዝግ ቤት የምትሰራው ነገር አይደለም። ዝግ ዘግታ ብቻ የምትሰራ በዝግ ስቴዲዮም የምትጫወተው ነገር አለ። ከህዝብ ጋር ነው የሚቃወምህም እኮ መኖር አለበት። አንተ ስትጫወት ድጋፍ ብቻ አለ የሚቃወምህ የሚችልም። ምክንያቱም ያንን የሚቃወምህንም ለማሳፈር የምትሄድበት ነገር አለ። የምትሰራ ከውስጥ የሚነሳሳ ነገር አለ። ይህ እንዲቃወመኛል እሱ በጫጨፍልቄው መሄድ አለበት ብለህ የምትለው ነገር አለ። እና እነዚህ ሁለቱም ነገሮች መኖር አለባቸው። እና ስንደገፍ ነው የነበረው። ለወደፊትም እንግዲህ ይሄ ውጤት ወደኋላ መሄድ የለበትም። ወጣቱ መነሳሳት አለበት። በየክለቡ ጠንካራ ስራዎች መሰራት አለባቸው። ህዝቡም በእንደዚህ በአሁኑ መጠን በተጠናከረ መጠን እየደገፈን እየረዳን እየደገፈን ይሄዳሉ ብዬ ሙሉ እምነት አለኝ። ይሄ ከሆነ የኢትዮጵያ ብሔራዊ ቡድን በሁሉም ይሄ በዋናው ብቻ ሳይሆን በኦሎምፒክ ቲሙም በአንደር 19 አንደር 17 ይሏቸዋሉ። እነዚህም ተዋቅረው በሚገባ ጠንክረው ብሔራዊ ቡድኑ ተተኪ ተጫዋቾችን አግኝቶ በየክልሉ ይሄ እንደዚህ አይነቱ ነገር ተስፋፍቶ ወጣቶቹ በሙሉ ተነሳስተው ከህዝቡ ጋር አንድነት ሆነን የኢትዮጵያን ብሔራዊ ቡድን ቀጣይ ያለው እንቅስቃሴ እንዲኖረው ጥረት እናደርጋለን። እና የኢትዮጵያን ህዝብ በሙሉ ስለደገፈን እጅግ በጣም ከልብ እናመሰግናለን እንላለን። መልካም ፕሮግራማችንን በዚሁ እናጠቃልል። የተሻለ ነው የሚሆነው በሻቱ አይደል? ህዝቡ ያው ከጎን እንደሆነ ምንም ጥርጥር የለውም። ከህዝብ መሀልኛም ስለምንቆጠር ማለት ነው። ሁሌም አንድ ላይ ነን። ሚዲያው ያው አንድ ነው። አዎ አዎ፣ ነጥይ አይደለም ሁላችንም። ስለዚህ መልካም እድልን ነው የምንመኘው። እንግዲህ በሌላ ደግሞ በሌላ ደስታ ተመልሰን እንዲህ ደግሞ እንደምንገናኝ ተስፋ እናደርጋለን። ከብራዚል መልስ ምናልባት ሶስተኛ ጊዜ የዛኔ ሌላ ቦታ ነው የምናደርገው። ሲሆን አብሬ ብራዚል ክቡራትና ክቡራን ተመልካቾቻችን የዛሬ የአርኪቡ ዝግጅታችን በዚህ ይጠናቀቃል። አብራችሁን ስለቆያችሁ ሀሳብ አስተያየቶቻችሁን ስላደረሳችሁን እጅግ በጣም እናመሰግናለን። ለመሰነባበቻ ሙዚቃ ጋብዘን ነው የምንለያየው። እናንተም እንግዶቻችን እዚህ ስለተገኛችሁ እጅግ በጣም በተመልካቾቻችን ስም እናመሰግናለን። የፕሮግራማችን ስፖንሰርንም በደሌ ስፔሻልንም ሳናመሰግን አናልፍም። በያላችሁበት ጥሩ ጊዜ ይሆናላችሁ። My coming many